አዲስ ነገር ካለሽ የጣሃኝ ገሩ መጀመረ አዲስ የለም ምን የለም አባት የለም ሆኖ በጣም ያሳፍረው ነው ሙስሊም ልጅ ነው አፍራናል እኔ ከእናንተ ምፈልገው ለኔ ዱአ አርጋችሁ ለሀገር ዱአ አርጋችሁ እንድንረጋጋ አርጋችሁ አስታርቃችሁ ያለም አባት እንድትሆኑ ነው ምፈልገው እሱም መሆን ብትችሉ ምን ጸብ የለም በቃ ሁሌ አብረን በፍቅር ነው እንቀጥለው እናንተ ግን ስንተኛ ነው መቼም በዚህ አራት አመት እንደ ሙስሊም ተሰዋተ ከመጨ ማላቅም እንደ ሙስሊም ጭቅጭቅ አይቻላቅም ሀቅ መጥፎ ነው በእናንተም ይደርስባችኋል እና ትንሽ ብትረጋጉ ጥሩ ነው በኋላ ከመታሙ እንደዚህ አላደረገም ከመትሉ ፍርሃት ይዛችሁ ተዋደን ተከባብረን እስላምን የሚያባላ ነገር አታርጉ እዛ ውስጥ ባትገቡ ጥሩ ነው ቅርሚል ካለስ ለአላህ ስጡ ምን ችግር አለው እሱ ይፈታል ዋናው ዳኛ እኮ እሱ ነው ሁላ ይመችም እኮ ሁላ ይመችም ዚም ግን በቃ አንተ አለ ብለን ነው ምን ተወው እንጂ እንኳን እናንተ እኛ ማለት ነው ሙፍቲ የማይመቻቸው ካለ በቃ ምን ችግር አለ ለሱ ሰጥቶ ዱዓ ያደርጋሉ ሼህ ኢብራሂም ካልተመቻቸው ለሱ ሰጥቶ ዱዓ ያደርጋሉ ምን ችግር አለ ዱዓም የሚቀማችሁ መቼም የለም አለ እንዴ የለም የሚቀማችሁ እና ጀማ ማለትም ደግሞ ዝም ብሎ የስታዲየም ሙላት ብቻ እኮ አይደለም ጀማ ማለት ያው ቤት ውስጥም እኮ ይቻላል ጀማ ጀማ እኮ እሱ ብቻ አይደለም እና ባካችሁን ተው የእስላም ጥፋት አትሁኑ የእስላም መበተን አትሁኑ ይሄ እየተለመነ እየተለመነ እየታዩታላችሁ ደግሞ ሁሉ ሀገር ሰዎች እየተለመኑ ቢያሉ ቢያሉ መጨረሻ ጥፋት ያመጣሉ አሁን በቀደም አዲስ አበባ አይታችሁ ትንሽ እኮ ናት ሷ ትንሽ ናት ጅማ ወሎ ጎንደር አፋር ሁሉ ቦታ ከተደረገ ሰው እንደውን ታጣላችሁ ከሞተ በኋላ አንድ ቀን ቀልብ ይገዛና አይ በቃን ይላል የሞተ ይጎዳል እንጂ ይቀጥላል እና የእናንተን አዲሱ ምርጫ አርሶ አማኞቹ ምን ትክክል አይደለም ወንጀል ነው ምናምን ይያልኩ አይደለም ግን በእጅ ምርጫ ከመናረግ ሸራተን ጉባኤ ጠርተን ብዙ ሰው ነው እስከዛም ደግሞ ዱዓ አርጉ እናንተ ሁለት ቀን ሶስት ቀን እኮ ራመዳን ብትጾሙ ትንሽ ቀልብ ትገዛላችሁ ይሰማችሁ ነው ሸይጣን እንደድሮ አዲስ ኢማም የለም አዲስ ማዕዘን የለም እንደድሮ አርጋችሁ ሰግዳችሁ ስጋም ካለ ከፋፍላችሁ ዱዓ አርጋችሁ ለኛም ዱዓ ካረጋችሁ ቆይ ይመጣል ፈውስ የእናንተ እኮ ችግር ነው እዚህ እየተበጠ ያለው እና ሸይጣን ራሱ ነው ይስራው በዚህ ማይስማም አለ የለም እ እገ ሸይጣን እ እጅ ስጡን አብረን ሰግደናል አሁን በሻ አጅን ስጡን ቆዩ ሸይ ቆዩ መሻህ አብረን ሰግደናል በቃ ችግር ከሌለ ራስ ሸይጣን ሰላማዊ ሰላት አርገ ለኛም ዱዓ አርገ ሰማሉ ዝተቀምጨ አርገ ፖሊስ ደም ተለመደው ተበቃ አርጉላቸው አዲስ ነገር አትፍጠሩ ለዚህ ማለት ነው ያረፋ አለቀ በዚህ እሺ እሺ አይ በቃ የመጀመሪያው የማዳላት በሚመለከት እውነት ነው እኔ ለሙፍቲ በጣም ነው ማዳላው ለሼክ ኢብራሂም በጣም ነው ማዳላው ለዶክተር ጂላን በጣም ነው ማዳላው ሁለቱ ሁሉ አባት ናቸው ምንም ዲፈረንስ የላቸው ለኔ ማለት ነው እናንተ ግሩፕ ይኖራችሁ ይችላል ለኔ ግን እነዚህ ሁሉ አባቶቼ ናቸው ለይቻላቸው እንደ አንድ አባት ነው ማያቸው እኔም ፈልገው ሙስሊም አንድ እንዲሆን ነው እኔም ፈልገው እሱ ነው መጀመሪያ ማዳላት በሚመለከት በዚህ ነው ሰድ ሙፍቲ ትወዳለህ ወይ ኮን አው አባቴ ስለሆነ ወዳቸዋለሁ ሼህ ኢብራሂም ትወዳቸዋለሁ በጣም ወዳቸዋለሁ ዶክተር ጂላን ትወዳለህ ወይ አው ጥያቄ የለውም ይሄ በሰላሙ ጊዜ ሸይጣን ትወዳለህ ወይ አው እዚህ ጋር ልዩነት የለም ብዙ አዳልቼ ለብቻ ሰጠኋቸው ደሞዝ የለም ለብቻ ሰጠ የከለከልኳቸው ደሞዝ የለም ይሄው ስብሰባ ነው ቆይ ዳም ያገናኘን ነገር የለም እና እሱ ይቆይላችሁ አሁን ማዳላቱ እኔም ማዳላው ለሙስሊም አንድነት አንድ ሁለተኛ 26 ወይም 33 ያሉት ሰው ይሄ 33 ሰው የመጣው 9 ኮሚቴ እኔ ቢሮ ተስማምቶ ነው ከድፍን ኢትዮጵያ ዑለማዎች ይጠሩ ዑለማው ተከክለ አይደለም እና አልቀበልም እሱን ያኔ ተከክለላችሁ ተሰብስባችሁ መርጣችኋልኩ ያኔ ሙፍቲ ተመርጣዋል ያኔ ዶክተር ጂላን ተመርጣዋል አሁን ነው ስለዛ 300 ሰዎች ይሹም ተነሱት ደሞ ጠይቄያለሁ ባላንስ ተብቆ ይሰራ ተብሎ ኮሚቴ አቋቁመን ጥሪ ተካሄደው ሙፍቲም ያቃሉ እናንተም ታቃላችሁ ወጣቶች እድሪስም ያቃል አሁን ዛይ ደርሳችሁ እንት ነው ምናምን አትበሉ 300 ምናምን ሰው ቁጥሩ አስተውሰው ከነሱም ይመጣል እሱ የ26ታችሁ አለቃ ነው በጉባኤ በህግ መሰረት የዛ 300 አለቃ ደግሞ ህዝብ ነው ህዝብ ሙስሊም ነው
300 እንኳን ባይግባባ ህዝብ ሙስሊም ይወስና መጨረሻ ማለት ነው። ህጉ እንደሱ ነው። በትስማሙ እርሶ እንዳሉት ነው እዚህ ይቀራል። ሁለተኛ እኔ እናንተ ምርጫ ስተት ነው ህገ ወጥ ነው አላልኩም ብያለሁ እንዴ? አላልኩም ነው እንደሱ። እሱ ለማለትማ ዝርዝር ማየት አለብኝ። እንዴት ጀመራችሁ እንዴት ሰራችሁ አላቅም። ህገ ወጥ ናችሁ አላልኩም። ነገር ግን እናንተ እዚህ ያላችሁ ሰዎች ታምናችሁ ሙስሊም አንድ ማረግ አልቻላችሁም። ይሄ ደግሞ እውነት ነው። አልቻላችሁም። ለኛም ጣጣ መከራ ሆናችሁ። ይሄ ግልጽ ነው። እኛ የለመናችሁ ባካችሁ ሙስሊም አንድ አርጋችሁ ሀገር አግዙ ነው። እንኳን ሀገር ልታግዙ ሙስሊም ተፈርሳላችሁ። ይሄ እውነት ነው። ሚስጥር አይደለም። አሁን የሸራተን ጉባኤ ያልኩት ለምንድን ነው? የሸራተን ጉባኤ ካልሆነ ወደ ቀደመው መጅሊስ ነው የሚመለሰው ማለት ነው። የቀደመው መጅሊስ ተስማምታችሁ ያፈረሱበት ምክንያት ያ የነበረው ጭቅጭቅ መከፋፈል ዱላ ስለነበረ መሐመድ አሚን ትክክል ነው ይቅርብኝ በቃ እኔ ምደባሰጠኝ ብሎ ለቆላችሁ ሄደው እኮ ለዛ ነው። ሙፍቲ ግን በደንብ አምናቸዋለሁ እንደማይዋሹ አውቃለሁ። የሸራተን ጉባኤ የወሰነው እዚህ ቤት ነው። እኔ ሙፍቲ እና እነዛ ኮሚቴዎች ባሉበት ከሰለፊ ማን ይጥራ ከሱፊ ማን ይጥራ 150 150 ብለን ሙፍቲ ያሉ በህይወት እንኳን ያልሞቱ እድሪስ የሚባል ዶክተር አዲስ አበባ ዩኒቨርሲቲ የሚሰራ የለም መሰለኝ ዛሬ ተወክለው ነው ሸራተን ጉባኤ የጠሩት። ዝም ብሎ አልተጠራም። ተወክለው ሰው ከዚህም ከዚህም ተመደበው ማለት ነው። አንድ ሁለተኛ የሸራተን ጉባኤ እንደሚባለው የአንድ ወገን ከሆነ ለምን ሙፍቲ መረጠ? ሙፍቲ እኮ በሙሉ ድምጽ የመረጠው ለምን መረጠ ታዲያ? ሌላ ወገን ከሆነ ሙፍቲን አልፈልግም ብሎ እሳቸው እኮ አይፈልጉም አልፈልግም እያሉ እኮ ነበር የዛን ቀን። ሙፍቲ ነው ይመሩኝ ለምን አለ? የአንድ ወገን ከሆነ ይህን ነገር ተዉት። ያ እዛ የተሰበሰበው ህዝብ ሙስሊም የነበረው አንተ ሙስሊም ነህ፣ ሌላኛው ሙስሊም ነው፣ ለሙስሊም ይበጅ ነገር ትፈልጋላችሁ። የዛን ቀን ሙፍቲ ጋር አለ ሊስቱ መጀመሪያ የተለዩ ሰዎች እንዳለ ሰው ሳይቀየር ያ ሰው ብቻ ይመጣል። አትጨምሩ አትቀንሱ። ለምን እንደዛ ምለው እኔ በዚያ ስብሰባ የአንድ ወገን ብቻ ተመርጦ ቢሆን ኖሮ አሃ በስተው ገብቶ ላለው ግን አይደለም። መጅሊሱ እኮ እንደዛ አይደለም። 26 ውስጥ ሁለቱም ኃይሎች ነበሩበት። ያኔ የነበረ ሰው አንድ መጨመር አይቻልም፣ አንድ መቀነስ አይቻልም። የነበረው ያስቆ የሞተ ሰው ካለ ያው ምንም ማድረግ አይቻልም። የሸራተን ጉባኤ ካካሄደን በኋላ ያ የሚመረጠው 20 ምናምን ሰው ወይም 30 ሰው የሚመረጠው ሰው ተመልሶ ትምህርት መውሰድ አለበት። ካሁኑ እንደገና ደግሞ 6 ወር ቆይቶ የሚያበላሽ መሆን የለበትም። አመት ቆይቶ የሚያበላሽ መሆን የለበትም። ይሄ ስራ ፕሮሰስ አለው። ሙፍቲ በራሶ ቻናል በራሶ መንገድ ያኔ የተመረጡ ሰዎች እንዳይቀሩ አደራ ብሎ መልእክት ይላኩባቸው። ዶክተር ጅላን ያኔ የተጠሩ ሰዎች የተመረጡ ሰዎች እንዳይቀሩ አደራ ብሏቸው። ሼክ ኢብራሂም እርሶም እንደዚሁ። የዛ ቀን መታወቂያ መያዝ አለበት ሰው። ከነዚህ ሰዎች ውጪ ሌላ ሰው አጭበርብሮ ምናምን ማስገባት አይቻልም። ያኔ ሸራተን የተሳተፈ ሰው ብቻ የሚሳተፉ ሸራተን ጉባኤ ይካሄዳል። የክልሎች ደግሞ የአፋር አባቴ የሸራተን ጉባኤ አለቀ። አይ እናንተ ችግር የለው። በሸራተን ጉባኤ ላይ ከእናንተ የገባ ሰው የለም? አይደለም። ያኔ እኮ ደቡብ ነበራችሁ አይደለም? እኮ ሰው ነው የምንፈልገው፣ ክልል ሳይሆን። አሁን ከደቡብ ምዕራብ ለምሳሌ እርሶ ከሲዳማ ክልል ከነበሩ በዛ ጉባኤ ከነበሩ አሁን ይቀጥላሉ፣ አይቀየርም ማለት ነው። በኋላ ላይ ግን በኋላ ላይ ታሳቢ አድርጉ። ይሄ የክልል ጉዳይ ቅድም እሳቸው ያነሱት በምርጫችሁ ታሳቢ አድርጉ። የክልል ጉዳይ ለምንድን ነው? እዚህ ያለ የመጅሊስ ኃላፊ ለክልሎች ያለ የሚጽፈው ደብዳቤ አይደለም? የክልል ሰዎች ከሌሉበት ተወካይ ከሌለበት ተመልሶ ይበላሽባቸዋል። ለሰው ብላችሁ ሳይሆን ለራሳችሁ ብላችሁ አማራ ክልልም ይሄ መጅሊስ ጋር የሚሰራ ተወካይ፣ ኦሮሚያ ክልልም እንደዚሁ ቢኖር ጥሩ ነገር ይመስለኛል። ምንም ክፋት የለውም። ይሄ ምዕራብም ስታደራጁ ሲዳማም እንደዚሁ ማለት ነው። ለምን በኋላ ስራ ስትሰሩም እንዳያስቸግራችሁ በጅምላ እንዳይሆን ብዬ ነው። ከአዳማ ወደዛ ያለው ሙስሊም እንትና የምታስተዳድሩ አትበሉ። በሃይራርኪው እንዲሆን እሱን በሸራተን ጉባኤ ሊታይ ይችላል። የምትሰሩት ሰነድ ከተቻለ ሙስሊምን 100 ዓመት 200 ዓመት 300 ዓመት ይዞ የሚሄድ ቢሆን ጥሩ ነው ለታሪካችሁ ብላችሁ። የሸራተን በዚህ ያለቀ የሚነሳ ነገር አለ? ለሙፍቲ
ለሙፍቲ ማዳላት እንዳሉት ነው ብዙ ችግር የለው ግን እርሱ እኔን ይወዱኛል የርሱ ልጅ መሆኔን ያምናሉ ለም እኔ አይደለም መላው ህዝብ ሙስሊሙ ይወዳታል ሼህ ኢብራሂም እኔን ይወዱኛል እንደ ልጃቸው ያዩኛል አያዩኝም ጥያቄ ነው እሄ በግልጽ የታወቀ ነው በአዋጅ መሰረት አሁን መስማት ፈልጋለሁ አሁን መስማት ፈልጌ ነው ይወዱኛል ነው ያው ከራሴ በላይ ባልወደውትም እሺ ከሁሉም በላይ ወደውታለሁ ጀዛኩሙላህ ኸይረ ሙፍቲ ሙፍቲ ለርሱ ያዳላል ይባል ክስ ይመጣል እኔ ለርሱ አላዳላም ግን እንዳባት ወደውታለሁ እርሱ እንደሳቸው እኔን ይወዱኛል እኔ ልጄ ብሎ ያስባሉ ጥያቄ ነው መልስ ብቻ አንፈልግ እንደዛ ከሆነ 10 ቀን ነው አለ ሸራተን ጉባኤ 10 ቆይ እንዳይበላሽብኝ 10 ቀን ሸራተን ጉባኤ ሰምታችኋል ሁለቱም አባቶች እንወዳለ ልጃችን ብለዋል እንግዲህ ከልባቸው ከሆነ 10 ቀን ሂዱንም የጉባኤውን ጉዳይ አብራችሁ ስሩ እስከዚህ ለ10 ቀን እናንተ ተዋደዱ ስለኔ ብላችሁ ስለልጃችሁ ብላችሁ ሁለታችሁ በጋራ ሆናችሁ የአረፋውንም የሸራተን ጉባኤም እንደወንድም አብራችሁ ስሩ ስለናንተ አይደለም ስለኔ ብላችሁ ምስክር ደሞ እናንተ ተሆናላችሁ ህዝብ ሙስሊም ማለት ነው በቃ እንግዲህ ወዳለው ብላችኋል ሚወድ አላህን ወዳችኋል የምትሰቃዩት አይ ነኩ በእናንተ ፊት የተናገርኩት ጠይቀያሉ ጥያቄ ይወዳሉ ወይስ ላቸው ሼህ ኢብራሂም አዋሉ አቃለኩ አውቄ ጠየቅኳቸው ሙፍቲ ጠየቅኳቸው አዋሉ ሁለታችሁ ከወደዳችሁኝ ብዙ አልፈልግም 10 ቀን ምን ችግር አላት 10ዋን ቀን ግን አብራችሁ ሆናችሁ ሙስሊም እንዳይበተን አረፋውንም እንደተባለው የሸራተን ጉባኤ እናንተ ሰላም ስትሆኑ ጥሩ ነው ለምሳሌ የአረፋ ለምሳሌ ነው ሰላት ሳይሰገድ ሙፍቲ ዱዓ አድርገው ሰላት ከተሰገደ በኋላ ሼህ ኢብራሂም ዱዓ አድርጎ አረፋው ቤት ምን ነው ችግሩ ንግግር ፖለቲካ ታውሩ እናንተ ያ ረብ አለሚን ሰላም አውርድ ፍቅር አውርድ ብላችሁ ብትሄዱ ምንድነው ችግሩ አረ እንደም ሰላታችን ሰይድ ልጅ በሰላም ነው አይ ችግሩ የለም ማቴ ነው ይቅር ግን ዱዓን ብታረጉ ችግር የለም ዱዓን ብታረጉ ችግር የለም ክፋት ተናገሩ ፖለቲካ ተናገሩ ግን ያአላህ ብላችሁ ብትለምኑ ምን ችግር አለ ለኢትዮጵያም ጥሩ እኮ ነው እና ብዙ የሚያስጨንቅ አይደለም አሁን ለታችሁ ስሩ ሌላ ግን መስተካከል ያለበት ነገር አዲስ አበባ መጅሊስ እናንተ ከዛ ጀምሮ ጥበቃ አድርጉ አዲስ አበባ መጅሊስ መፍረስ የለበትም ምርጫው እስከሚካሄድ መጅሊሱ በነበረበት ነው ይቀጥለው ልክ እናንተን አንቀበልም ይቆይ እንዳልነው እነሱን በነበራችሁበት ተቀጥላላችሁ አዲስ ነገር አይካሄድም ማለት ነው ከሸራተን ጉባኤ በኋላ ምርጫ ሲካሄድ የሚመጣው ነገር ካለ ያንን እናያለን እስከ ሸራተን ጉባኤ ድረስ እነ ሼህ ኢብራሂምም በነበራችሁበት የአዲስ አበባ መጅሊስም በነበራችሁበት ትቆያላችሁ ለ10 ቀን ሰብር አድርጉ ለ10 ቀን ከ10 ቀን በኋላስ ምርጫው ሲካሄድ መልሶ እናንተን ከመረጣችሁ ተቀጥላላችሁ አዲስ ሰው ካገኘ ደግሞ ሙስሊም ያ የመጣው ይመራችኋል ምን ችግር የለው ሰብር ግን አድርጉ ሙፍቲና ሼህ ኢብራሂም ለ10 ቀን ሊታዘዙና በጋራ ሆኖ አረፋና ሚቀጥለው ጉባኤ በጋራ እንደወንድም ሊሰሩ ተስማምተዋል አይደለም በእጃ ሳዩ ተስማምተናል ብላችሁ መጀመሪያ ሼህ ኢብራሂምና ሙፍቲ ቀራችሁን ታወጣላችሁ አይ ግዴታ የለም እኮ አልወድም ካላችሁ መተት ይችላልላችሁ ቆይ ሼህ ኢብራሂም ቆይ አቃለሁ ሰጥታለሁ እኔ ያልኩት ይናገራሉ ጥያቄ እኔ ሼህ ኢብራሂምና ሙፍቲ ያው ናቸው ያው ሼህ ኢብራሂም ይሻላል እንደውም አረፋ ስለመጣ ሼህ ኢብራሂም እና ሙፍቲ
አብይን እንወዳለን ለአስር ቀን የኛን ነገር ትተን ወንድማማችሁን አረፋንና ምቀጥለው ጉባኤ በሰላም በጋራን መራለን ብለዋል። ይሄ በእጃቸው ሳይዩ ሁላችሁ አውጡ ሰምታችሁ የለም ያልሰማልህን? እሺ አመሰግናለሁ። ያላውጣችሁ ሰዎች እስቲ አንፈልግም ያላችሁ አውጡ። ስለዚህ ተቀበላችሁ አውላችሁ ማለት ነው። የሚቀጥለው አረፋ ሸጣሃ ሀጅታሃ እንደተለመደው አሰግዶ በሰላማዊ መንገድ ይሸኝ። በንግግር ብለን ማያስፈልግ ጸብ ጭቅጭቅ አንፍጠር። በዚህንስ ማማለን እጅ በእጃችን በእጃችን ሁሌ እስላሞች እንደዚህ ብትሆኑ እኮ አገር ይሄኔ ሰላም ይሆን። እሺ ሶስተኛ የሸራተን ጉባኤ መጀመሪያ የተጠራው ሳይቀነስ ሳይጨመር ተመልሶ መጥቶ ጥፋቱም ልማቱም ቀርቦለት ሚስተካከል ካለ በመከክር አዲስ አመራር ይምረጥ የምንል ደሞ ጅናውጥ በጉባኤው ንስማ ሰኞ ከነቀኑ እሁድ ይገባል ሰኞ ምርጫ ይካሄዳል ምትል ሳምንት ያ ቀንዱ ያንሳል ስላሉ ሙፍቲ ሁለት ወንድማማች አባቶች ቀሪው 10 ቀን እየተባበሩ አረፋውና ጉባኤ ይመራሉ። ሊስቱ ሙፍቲ ጋለ በእለቱ ከዛ ሰውጭ መግባት አይቻልም ፖሊስ ታስፈጽማለህ። በዚህ ንስማማ እስከዛ ድረስ እስከ 10 ቀን ድረስ ምክርም ልመናም ወጣችሁ ፌስቡክ ላይም ተናገሩ ወጣችሁ ዩቲዩብ ላይም ተናገሩ ሰው የማያነጽ ሙስሊም የማይጠቅም ነገር የምትናገሩ ሰዎች ትንሽ ቆጠብበሉ። ስትናገሩ ሳታዝቡት መርዝ ስለምትረጩ ያ መርዝ ሰው ያስከፋ ስለሚሄድ ፌስቡክ ደሞ እናንተ ባህልም ስላልሆነ ስለማታቁት ተውትና ዱአ አርጉ። የምትጨነቁ ሰዎች በቤታችሁ ዱአ አርጉ። ከፈለጋችሁ ረመዳን ጾማይ ጾም ይዛችሁ ዱአ አርጉ። ዱአ ካደረጋችሁ እናንተ ሰብር ካደረጋችሁ አላህ ደሞ ከረዳችሁ የተሻለ ነገር ይፈጠራል። እንደ ፖለቲካ አታርጉት ጥሩ አይደለም ጥሩ አይደለም። ለእናንተም ጥሩ አይደለም ለክብራችሁም ጥሩ አይደለም። ሙስሊም ታሰድባላችሁ ተው። ይሄ ልመና ነው። ወጣቶቹ ነው በከር 10 ቀን ይሄ ስለዚህ ጉዳይ እንዲደረጋል ጉባኤ ነው ምናምን ነው ፕሊዝ ግዴላችሁ ሰብር አርጋችሁ 10 ቀን ዱአ አርጉ። አረፋም ስለሆነ ስጋ ያደረሳችሁ ለደሃ ብሉ። ይሄ ልመና ነው። ምክንያቱም ያበላሽ ያለው ያ ፌስቡክ እና ዩቲዩብ ነው። አንድ ሰው ይወጣ ይናገራል ሌላው መልስ ይሰጣል ከዛ በቃ ይተጣላችሁ ይላላችሁ። የሚያማምቁ ደግሞ አሉ እዛ ስር እስላም ያልሆኑ የሚያማምቁ ሰዎች ደግሞ አሉ እዛ የሚያባሏችሁ። እና አስዋቀን አደራምላችሁ ትንሽ ሰብር ብታረጉ ብዙ ፕሮፖጋንዳ ውስጥ ባትገቡ። ይሄ የፖለቲካ ምርጫ አይደለም። ህዝበ ሙስሊም ለማስተዳደር ለማገዝ የሚሰራ ነገር ነው። ለደሞዝ አይደለም ለጥቅም አይደለም። እና አደራ ለማለት ነው። የቀረውን ያዱ አርጉ እንግዲህ አላህ ይርዳችሁ። ዛሬ በቃና እሺ ሰላሙ ነው።